سلام نو اپات منی میشه تکار یونی پات متلو اوکی جا دفتر وایت ሌላ ምን ሸጣለ? አዎ ከነዚህ ሌላ ያው ኮፒ ማሽን አለ። ኦኬ ሌላ ይሄን ኦኬ ሌላስ? ሌላ? አዎ ዝጋል ዝጋል ነው። ሌላ ተማሪዎች ከፈለ? ኦኬ ይሄ ከለር ስንት? ከለር? አዎ 150 ብር አይቀንስም? ስንት አረከው? እሺ አንድ ብር ልውሰዳ? አይ ስንት ልውሰዳ? 100 ብር? አረ ቀንስልኝ አረጋይ። ቻንስ ነው። እሺ ገብቼ ልውሰዳ? ከነም ሙሉ ቆይ አይሆንም? እና እስከ ምን ልውሰዳ? እስከ ጎዳው? እሺ እቺ ማክስ ስንት ነሽ አረጋይ? 10 ብር መጨረሻው ነው። በቃ እቺን 5 ብር ወሰደች። እሺ እሺ አልከኝ? ብር ግን አልሰጠ። እሺ እሺ ይማ